አሻም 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 የምትወድኝና የምወዳችሁ አሻም ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሳምንት ስለ መሰረተ ትምህርት እኮ አውርቼላችሁ ነበር አለ እንዴ? ዛሬ ከዛ እንቀጥላለን። ብዙ ቦታ ሲያወጡ ተስፋ ገብረ ስላሴ ሰው ፊደል አልቆጠረም። ስለዚህ ፊደልን ለህዝብ ለማድረግ የመጀመሪያው ፊደል ለተሰራችው በ1910 ዓመተ ምህረት ነው። እንግዲህ 102 ዓመቱ ና ተላልኳቸው ትግራይ መንግስት የሚወቀስበት ብዙ ነገር አለ። በብዙ ነገር ይወቀሰና በዓለም አቀፍ ደረጃ በተቀባይነት ነገር ሽልማት የሚያገኝበት ይሄ መሰረተ ትምህርት ነው። ከፊደሎቹ በጣም የሚያስቸግሩ ያሁን ሏ፣ ሟ፣ ሯ፣ ሷ፣ ሿ ምናምን የሚሉት እነኚህ ላይ በጣም ያስቸግራሉ። ፊደሎችን እንትን በሚማሩበት ሰዓት ማለት ነው። አሁን ይሄ ሌላ ቦታ የተደረገ ነው፣ እኔ ጋር አይደለም ማለት ነው። ያስተማሩት ነው ቢነግሩ የተደረገውን ነገር ማለት ነው። በሚያስተምርበት ሰዓት ላሟ፣ ሯ፣ ሷ እያ እንግዲህ አሁን ላ በሉ ላ፣ ሿ በሉ ሿ፣ ቷ በሉ ቷ፣ ፏ በሉ ሿ በሉ ጧ በሉ ሲል አረ መድኃኒዓለም ራሱን ጧ ያድርግ። እኛ ልንፈነዳ ነን፣ ጧ ብለህ ፈንዱ ይላለን። መድኃኒዓለም ራሱ አስካለ ውቤ ነይ ተነሱ እንሂድ ነው። ከዛ ጧ በሉ እንግዲህ ሲል ያው ጧ በሉ እንግዲህ ተወደ ኧረ ራስ ጧ ብለህ ፈንዳ መድኃኒዓለም ያፈንዳ ብሎ እንትን ያደረጉትና እንደዚህም ተብሎ በቃ መሰረተ ትምህርት ለመሄድ ሲፈልግ ነው በቃ እንደዚህ ብለናል ነው። ጧ በሉ ጧ ብላችሁ ፈንዱ ብለናል ነው። አበሉ ውበሉ ሲሉ ኡ ይላሉ እንደገና ውበሉ ሲላቸው ኡ ይላሉ። እንደዚህም ተደርገው እንትን ያለበታል። እኔ ከመሰረተ ትምህርት በጣም ቢገርመኝ የሚያስቅ ነገር አለ ምነግራቸው። ሰውየው መሰረተ ትምህርት ተምሮ 80 ምናምን ይሆናቸዋል አሉ 80 ዓመት እድሜያቸው እና መሰረተ ትምህርት ተመርቀው ብዙም አልቆዩ ሞቱ። 80 ዓመታቸው ምናምን ነገራቸው። እንግዲህ አንድ ሰው ሲሞት አልቃሽ መጥቶ በድሮ ጊዜ ማለት ነው አልቃሽ መጥቶ ስለ ሰውየው ይነገራታል። አልቃሽ ጦር ሜዳ የዘመዱት ጀግና ናቸው፣ በአካባቢ በጣም የተከበሩ ናቸው፣ ባላባት ነበሩ፣ እንደዚህ ነበሩ ተብሎ አስለቃሽ ያ ነገር ተነግሯት ነው እንትን የምታደርገው። ያችን ትይዝና አስለቃሽ ሰው እንትን ባለበት እያስለቀሰች ዋይ ዋይ ተምሮ ላፈራለች። 80 ዓመታችን ሰውዬ ይህን የሚያስቅ ነገር አለ። አስለቃሽ የስራዋ ሊስጣት አስለቃሽ ተምሮ ላፈር። እንግዲህ ከዚያ ውስጥ እንግዲህ መሰረተ ትምህርት ላይ ለማላገጭ እንደውም እቺ አስለቃሽ ነበር መያዝ ያለበት ሰውን። መሰረተ ትምህርት ተምሮ ተመርቀው ዋይ ዋይ ተምሮ ላፈር ይሄ በጣም እንትን የሚያደርግ ነው። እና አስለቃሽ የስራዋ ሊስጣት ተብሎ ነው እንትን የሚደረገው። እና በዚህ መንገድ ነበር እንግዲህ መሰረተ ትምህርት እንትን ቢያመሉት። እኔ እንግዲህ ሳስተምር እንግዲህ 09 አካባቢ ነው ያስተማርኩት። በማስተምርበት ሰዓት ያው ብዙ ነገር እንግዲህ ያው ችሎታ ነበር እንግዲህ መሰረተ ትምህርት ማስተምር። በጣም እንግዲህ ሰው በጣም ያስቸግር ነበር። እና እያስተምርን አንድ ሰው ያስታውሳቸዋል፣ ምግብ ቤት አላቸው፣ ሳንዱች ይዘውልኝ መጡ አንድ ቀን። እሳቸው ሊኮርጁ ፈልገው ነው ሳንዱች ይዘውልኝ መጡ። እና ሳንዱች ይዞ ሊመጡ እና ያፈቀድኩላቸው እንዲኮረጁ ማለት። ሳንዱች ደግሞ በጣም አሪፍ ነው፣ በእናታችሁ ደስ የሚል የሚጥም ሳንዱች ነው የበላሁት። እና እኔ እንግዲህ ጉቦ ነው እንዳትሉ ልባሩ ዝም ብሎ ሳንዱች ያመጡልኝ ማለት ነው። እና ሰውየው ለመኮረጅ ነው የዛን ቀን ኮረጁ በደምብ። ሌላ ቀን ዶሮ ወጥ ይዘው ሊመጡ መሳል ዶሮ ወጥ ይዘው ሊመጡ እና ጓዳ አንድ ክፍል አለች እዛ ምትሆነ የሰጡኝ ዶሮ ወጡን እና ሰጡኝና በሳህን እንትን ያለ ነው ከፍቼ ያየሁት እና በቃ ፈረሰኛው ጉብ ብሏል፣ እንቁላሉ ምናምን ነገር ይታያል። እና እንግዲህ እሳቸው ሊኮርጁ ፈልገው ነው በጣም እንትን አድርገው ፈተና ነበር ያን ጊዜ እንትን ያለው ማለት ነው። እና ዶሮ ወጡን አይቼዋለሁ እንግዲህ እኔ እያስተማርኩ ምን እያልኩኝ እንትኑ ውልብ ይላል እንትን ላይ ፈረሰኛው እንቁላሉ በዚህ ውልብ ይላል። እና ቶሎ ነው የለቀኳቸው የዛን ቀን ማለት ነው። መሰረተ ትምህርት አስተምር ጠላታችሁ ደንቅጥ ሲሄድ ሳህኑ ማን ድሰረቀው እንጂ ተሰርቋል ማን እንደወሰደ እንጂ ተሰርቋል። ድንግጥ ነው ያልኩት። በቃ ጠላታችሁ ድንግጥ። በቃ ማን እንደወሰደው እንጂ እዛ ልብስ የምንቀይርበት ክፍል አለ፣ ገዋን ምናምን የምንቀይርበት ክፍል አለ። ማን እንደወሰደው አላውቅም። ሳህኑ ትወስዳለን። በጣም እንትን ያደረኩት እና ያው ሰውየው እንግዲህ ሳህኑ ስለጠፋ እንትን ያዙብኝ። ዶሮ ወጡን ስላመጡ እንደዚህ ብሎ መኮረጅ ጀመሩ። እንደዚህ ብሎ መኮረጅ ጀመሩ። በጣም የሚገርም ነገር እኮ ያኔ። በነገራችን ላይ ሰውየው እሳቸው ሰውዬ ማለት ነው ምንም በቃ ኮርጆ ቢሆን ውጤት የላቸው ማለት ነው። ሌላ ቀን መጡ። ምን እንዳሉ ታውቃላችሁ? አንደኛ መውጣት አለብኝ አሉ። እንትን ከሰጠኝ አንደኛ መውጣት አለብኝ አሉ። የዶሮ ሳህን እኮ ጠፍቷል። በሱ እንደውም እንትን ብለውኛል፣ ሳህኑን ካላመጣ በሚል በጣም አስቸግረው የነበረ ማለት ነው። እና
እንደዛ አድርገው ነበርና ያው ባለቤቴን የሰራችሁ ሆቴል አላችሁና በጣም ጥሩ ገነነ ጥሩ ሰው ለሱ ይሄ ይገባዋል ብሎ ነው። ሙስና ነው አይደል? በነገራችን ላይ አንድ ሰው ጥሩ ነገር ከተባለ ሙስጃሪው ማለት ነው። ያው እኔም እኮ እንደዚህ ነው እንኩት ማለት ነው። እና ያው ሰውየው ተመረቁ እና አንደኛ ካሉ እንኳን አሉ በቃ እኛ አንደኛ አረግናቸው። እኔም ሺፍት የሚቀይረኝ እሱም እንደኔ ይበልጣል ማለት ነው። እሱም እንትን አልክ አንደኛ አረግናቸው። ከዛ ትልቅ ሆቴል አላቸው አለው ግብዣ ጠሩ። በመሰረተ ትምህርት ከከተማው አንደኛ ወጡ ተብሎ በጣም ሳየው የሚያሳፍር ይመል ምንም ነገር አይችሉም ሰውየ እና እዛ ተለጥፎ ምናምን ነገር በፍሬም ተደርጎ በጣም እሱም ተለጥፎ ማለት ነው። መሰረተ ትምህርት እንትን ያለበት ከትምህርት ቤቱ አንደኛ ወጡ፣ ከቀበሌውም አንደኛ ወጡ፣ ከከተማው እና አንደኛ ወጡ ተብሎ እንደዚህ ተብሎ ነበር። እንግዲህ ያን ጊዜ እኮ እንዲያ እኔ ሙስና ውስጥ ገብቻለሁ ለማለት አይደለም። ያው እንግዲህ አምቶ ሲሰጡ ምን ይደረጋል ማለት ነው። እንግዲህ አሁን ትልልቅ ሰዎች ናቸው እንትን ያደርጋሉ። አንዳንዶቹ ፋዘር ጋር ሄዳሉ። በቃ እንደዚህ ቀሪ ያርጉ ራሽን ካርዲና ሲዞ ይዛሉ። አሁን ፋዘር ይጠራኝና ለምንድን ነው አንተ እንትን የምታደርጋቸው? እሳቸው 70 ዓመት ነው እድሜያቸው። እሺ ቆይ ተምረው መሰረተ ትምህርት አየር መንገድ ስራ ሊቀጠሩ ነው፣ ባንክ ስራ አስኪያጅ ሊሆኑ ነው፣ ለምንድነው የምትይዛቸው? ለምንድነው ቀሪ የምታደርጋቸው? እያለ ፋዘር ራሱ ይቆጣ ነበር። እና አንዳንዴ ፋዘርንም ሲጋብዙት፣ እኛም ሆቴል አለ፣ ፋዘርን ሲጋብዙት አቶ እንትና 3 ቀን ይቀራሉ ይለኛል። አቶ እንትና 3 ቀን አይመጡም ይለኛል። አረ አይቻልም ምናምን። ፋዘርም አለበት ማለት ነው እዚህ ነገር ውስጥ። እና በዚህ መልክ ነበር። እና ይቀራሉ፣ ምን ያደርጋሉ። በነገራችን ላይ ያኔ እዛ ትምህርቴ ጥሩ አልነበረም እኔ ብዙዎችን ቀሪ እያደረግኩ ምናምን እያደረግኩ እና በትምህርት ውጤት ትንሽ አዘግዞ ነበር። እና አየና ፋዘር አንተ ምለው አስተማሪ ቆሞ ለማስተማር ቁጭ ብሎ መማር ያስፈልጋል። የኔ አባት ነው ያለው፣ ሌሎች ብለውታል፣ ግን እንደዚህ ነበር፣ ቆሞ ለማስተማር ቁጭ ብሎ መማር። ሌላውን አንተ አስተምራለሁ ብለህ ተቆጣጠረ አንተ ለራስህ እንትን አያልክም ብሎ ከዛ በኋላ በእርግጥ አሻሽያለሁ። ግን እንደዚህ አደርጋለሁ ስላችሁ እንግዲህ አሁን እዚያ ቅድም አደርጋለሁ ስላችሁ ደግሞ ሌላ ቦታም እንደዚህ አደርጋለሁ አለ። እንግዲህ አሁን ጉድ ዶሮ ስላመጡልኝ ሳንዱች ስለሰጡኝ አይደል አንዳንዴ አሁን አንድ ሴትዮ ጉልት አገኙኝና እኔ ጋር ደግሞ ሲጠሩ ቲቸር ምናምን ብል ያሳፍረኛል። እኔ ራሱ ቲቸር ነው ቢልኝና ይጠሩኝና ጠሩኝና በዘንቢል እንትን ሰጡኝ፣ አትክልት ምናምን ነገር ሰጡኝና ቲቸር 3 ቀን ግን አልመጣም ማለት ጉቦ መሆኑን እኮ ካረዛ መልስ ነው። ያኔ እንግዲህ ያው መሰረተ ትምህርት እንዲህ ስናደርግ አንድ ጊዜ እንደውም ውጤት እንለጥፋለን እዛ ሴትዮዋ ባልትና ነገር አላቸው። ውጤት ስለጥፍ ሴትዮዋ ዝቅ ብላ እና እሷ አችል ማዩም ነች ምናምን ተብሎ ተወርቶባታል። እና ሰፈር ይነቋቆራሉ። እንደዚህ እንዴ ተያዙ ናቸው፣ እንደዚህ ብቻ ሰፈር፣ እንደዚህም ተያዙ ናቸው ሰፈር። ባልትና አላቸው ጠሩኝና በቃ የባልትና ውጤት ስለኝና እኔ ከእሷ አንሳል አች ሸፋፋ አመዳ ማዲያጣም እሷ ነው በለጠችን እኔ ያልተማረችም ተብሎ እኔን አንደኛ ከእሷ በላይ አድርገኝ ብሎ እኔ አረ አልፈልግም ሳላቸው ይዘው ይሄዳሉ። ስቤ ተበላቸው ደነባዝር ሁሉ በቃ ኬታ መጣ ማለት ና አስተማሪ ነ ኮከብ ተብዬ ተሸልሜ ነው በቃ። እነሱ ደግሞ ለጎረቤት ያካፍላሉ ምናምን። ኧረ ተው ምናምን ምንድን ነው ተሸልም አይደለም እንዴ ለብቻ እኮ ነው የተሸለምኩ። ያው ጉቦ መሆኑን አላወቁ። ማዘራውን ይህን ታያለች ለካ ጉቦን ያበላ እንትላለች ማለት ነውና እንደዚህ አድርጉና በየቦታው እንግዲህ እኔ እውነት ለመናዘዝ ብዬ ነው ያኔ። አሁን በነገራችን ላይ አሁን አሻም ቴሌቪዥን በጣም ተወዳጅ ነው ታውቃላችሁ። ዚምባብዌውን ኮሎኔል መንግስቱ ኃይለማርያም እኮ ቴሌቪዥን ሰው አሻም ነው የሚያዩት። እሳቸው የድሮ ታሪክ አይደል? እስቲ ምን ይሉ ይመስላችኋል? መሰረተ ትምህርት ግቡን እንዳይመታ እንደገነን አይነት ጉቦ እየተቀበሉ ተማሪ እያስኮረጁ ምናምን። እስቲ ኮሎኔል መንግስቱ ኃይለማርያም ምን ሊሉ እንደሚችሉ እስቲ ኮሜንት አድርጉ። ያኔ ቢሆን ቢያገኙ ጫ አልቆልኝ ነበር። እስቲ አሁን ያኔ ምን ሊሉ እንደሚችሉ እስቲ ኮሜንት አድርጉ እናንተ ማለት ነው። እና እንግዲህ አሁን የመሰረተ ትምህርት ላይ እንደዚህ አድርጌያለሁ ብዬ ለመናዘዝም ጭምር ያኔ እንደዚህ ሰርቻለሁ ብዬ ማለት ነው። ጋሽ ከማልን ታውቋቸዋለች? ከማል አህመድ የሐዋሳ ከነማ አሰልጣኝ። እሳቸው እኮ ከፌዴሬሽን 144 ብር ሰርቀዋል። ታዲያስ ብር ሰርቀዋል ከፌዴሬሽን። ከማል የሐዋሳ ከነማ ቡድን እኮ 2 ጊዜ ዋንጫ አስገኝተው፣ በነገራችን ላይ በኢትዮጵያ እግር ኳስ ታሪክ የመጀመሪያውን እኮ ክልል ዋንጫ አገኙት እሳቸው ናቸው። የሐዋሳን ስፖርት እኮ ቀጥ ያደረጉ፣ እርሻ ጣቢያ የተባለ ቡድን እኮ ሐዋሳን እኮ ያቋቁሙ ትልቅ ደረጃ ያደረሱ ናቸው። ያኔ ከአዲስ አበባ እነ ንጉሴ አስፋውን እነ ሳምሶኑን አምጥቶ በቃ ጠንካራ የነበረውን እነ ዜና ዶጊሶ እነ ፋንቱ ነበድሉ ባላኬር ስንቱ አዲስ ካሳሁን የሐዋሳ ከነማ አሰልጣኝ እሱም ወጣሱ ነበር። ጋሽ ከማል ናቸው ያን ቡድን ሰርቶ ትልቅ ደረጃ ደረሱት። ያን ቡድን 13ኛ አፍሪካ ዋንጫ ለማየት አዲስ አበባ መጥቶ ነበር። 13ኛ አፍሪካ ዋንጫ የመጨረሻውን ጨዋታ ኢትዮጵያ ከጊኒ ያደረገችበት። ታዲያስ ያ ጨዋታ በቃ ያልተሰለፈ ሰው አለ? በቃ ከአዲስ አበባ ስቴዲየም እስከ ቦሌ ነው ሰልፉ። እስከ ቦሌ ያው ቢፈታ ለማለት ነው። እስከ ቦሌ ያልኳቸው ሰልፉ በቃ ማንም በዛ መስከረም 4 1974 ዓ.ም የተካሄደው
ሚግበት ይስታግብቶኛል አፍሪካን ጫልፍንበት በዛ ጫወታ ላይ እኮ የዋሳ እርሻ ጣቢያ ቡድን ከዋሳ አዲስ አበባ ተን ብር ጫወታው ሊመመልከት ለደብዳቤ ጽፎላችሁ ፌዴሬሽኑ ማታ ማርጎበት ነው ቲኬት ሄዶ የሚገዙት ሰልፉ በቃ እንደ ልንገራችሁ ሳቾ ደብዳቤውን ሰጡት ቲኬት ቆራጩ የ25 ቲኬት ሰጣቸው ብሩን ሳይሰጡት ላፋርጉት ሄዱ ጋጭቀባል ታዲያስ ሄዱ ያኔ በቃ ይዘውት ሄዱ ቡድን ያለፈው ወደ ያረፈው እንትን ሆቴል ነው ቀዩት ነው የሚበሉት ወደ ሰባተኛ አካባቢ ነው ያረፈው በቃ ትኬቱን ይዞ መጥቶ በጣም ብሩን እንኳን አልከፈልኩም በቃ ላፋርጌ መጣዋል ጋጭቀባል ላፋርጌ መጣዋል ዴ በቃ ግን ልመልስላችኋለሁ እንዴ ለምን ይመልሳሉ ፌዴሬሽን እኮ በጣም አብታም ገንዘብ አለው ለምን ይመልሳሉ ጥሬስ ጋር እንድብላበታሉ ያኔ ጥሬስ ጋር እንግዲህ ሁለት ብር ምናምን እኮ ነው የሚሸጠው ሁለት ብር ምናምን ነው ጥሬስ ጋር የሚሸጠው እንደዚህ አይደል በኪሎ አይደለም አሁን ሰላቢ ጊዜው ነው ኪሎ መጣ እንጂ እንደዚህ ነው ከዚህ ነው ከዚህ ከፍ በል ምናምን እንደዚህ ምናምን ተባብሎ እኮ ነው ኪሎ ታዲያ ሚዛን ምናምን የለም እኮ እንደዚህ ነው ከፍ በል ምናምን ተባብሎ አሁን ሰላቢ ጊዜ መጥቶ ኪሎ እንትን አድርጎ ሁለት ብር ምናምን ነበር ያኔ ኪሎ የሚሸጠው በኋላ አምስት ብር ነው ጦርነት መጣ አሁን ስጋ እኮ ተወዶ እኮ ወደ 400 ምናምን ገብቷል አሉ አንድ ኪሎ ስጋ ግን አንዴ ተወዶ 50 ብር ገባሉ ኪሎ ስጋ 50 ብር ገባሉ ኪሎ ስጋ 50 ብር ሲገባው ቃን ሰው አልበላም ብሎ በቃ 50 ብር ገባ ሁለት ኪሎ ማን ጥሬ ስጋ አልበላም ብሎ አንዴ ዘመዶቹ መጡና ከክፍለ ሀገር በቃ ይዟቸው ሄደ 50 ብር በነበረበት ጊዜ ነው የሚያቀው እና ሁለት ኪሎ ለመብላት 100 ብር ይዞ ሄደ ዘመዶቹን ይዞ ለማስቆረጥ አያየና ስንት ኪሎ ይሆንልሃል ሁለት ኪሎ ኪሎ ግን ስንት ነው አለው ኪሎ 200 ብር ነው 200 ብር ያዙ 100 ብር ነው ለበሬው እንደምትለው መጥቶ ሄዷል ብሎ ብለ ነገር አሉት በሬውን መጥቶ ነበር ብለ ነገር እንዴ ሳውል እና ጋሽ ከማል ላጫውታችሁ ያንን ብር ከስንት አመት በኋላ ይወሳችሁ እኮ ንጹ ስለሆነ ይነገር ይለኝ ገነነ 144 ብር ከፌዴሬሽን ወስጃለሁ ግን ሁሌም ህሊናዬን ይከረክነኛል አሉ ንጹ ስለሆነ እኮ ነው እንደዚህ ምሉት እኔም በቃ ከስንት አመት በኋላ 1974 የወሰዱ ብር 2008 ነው ለኔ ነገር 30 ምን አመት እኮ አልፎታል በቃ ታርምን ለሁሉ ቀን ይከነክነኛል እንደውም አዲስ አበባ ስቴዲዮም አዋሳ ከነማ ስቴዲዮም ከተሸነፈ ይሄ ብር ይሆን ይላሉ እና ምን ላርጋሉ ህሊናዬን ከነከለኛል በቃ ሌላ ሰው እኮ አይልም ከሳቸው ንጹህ ስለሆነ ሂዱና ፌዴሬሽንም ደውዬ አነጋግርኩኝ ጻፊው እንዲያርገው ነበርና ሄዶ አነጋግሩና መልሱ ብሩን አልኳቸው በቃ ለመገላገል ይላቸው ነፃ እንዲሆን ሄዱና ፌዴሬሽን እንዲወስጄ ነው እንዴ እሱ ለምን ብዙ ያወስዱም እንዴ እሱ ትልቅ አሰልጣኝ አይደለም እንዴ ያኔ በሰት ነው ይወሰዱ አላችሁ በፍጹም አይሆንም ማለት መመለስ አለብኝ መጡና አንቀበልም ብለውኛል አሉ ከዛ በቃ አካውንት ነምበራቸውን ጠይቋቸው አልኩኝ አካውንት ነምበራቸውን ጠይቀው ሄዶ በአካውንት ነምበራቸው አስገባላቸው ሄዶ አልብሩ አቶ ከማል ነፃ ሆነ ጋሽ ከማል አይ ያይ ነበረው ነገር እንዴ ነው ያው እንዳልኳችሁ ንጹህ ስለሆነ በቃ አሳቸው ህሊናቸውን ስለከነከራቸው እኔ መሰረተ ትምህርት ላይ ህሊናዬ ስለከነከረኝ ያኔ በቃ ሰዎች እንዲኮርጁ ያደረገው በቃ ዱሮ ወጥ ምናምን ደግሞ ሁሉም አስተማሪ ነው የሚያደርገው ያኔ ትልልቁ ሰው እኮ ለመቅረስም ለምናምን ብሎ ብር ስላለ ምናምን አንዳንድ ነገር ስለሚያደርግ እንትን ያደርጋል ግን እኔ ዳባሽ ትምህርት ቤት ይባላል አንደኛ ሁለተኛ ክፍል አስተምራለሁ ህፃናቶችን ሳስተምር በጣም ነው የምቆጣጠረው እነኛም በቃ ብዙም እንትን አያደርጉም ብለህ ነው የምንቆጣጠረው ዳባሽ ትምህርት ቤት አንደኛ ነው ሁለተኛ ትምህርት ቤት አስተምር ነበር ሁለተኛ ክፍል አስተምር ነበር ግን ስታዩን የምን አስተማሪ ይመስላችሁ የሙስና ነው ግን የምን አስተማሪ ይመስላችሁ ነበር ሂሳብ የአማርኛ የስፖርት የምናምን አስተማሪ ምን መስራት ነበር ኮሜንት አድርጉ በዛ ማለት እንዳልኳችሁ እንግዲህ መሰረተ ትምህርት በዚህ መልኩ ነበር በጣም ይሄዱ በነገራችን ላይ ከዚህ ከመሰረተ ትምህርት ወጣ ብዙዎቹ ዛልቋል ማንበብና መጻፍ እንዲችሉ ተደርጎ ነው አብዛኛው ሰው አውቃ አላወቀም የሚለው ነገር ያው በኋላ ሰው የታየው ነው እንት የሚያደርገው ማለት ነው ግን ያው ወታደራዊ መንግስት ግቡን መጥቻለሁ ነው የሚለው በመሰረተ ትምህርት ማለት ነው የት እንደተቋረጠ አይታወቅም አሁን ደግሞ ያው እንግዲህ ያው ገጠር አካባቢ እንደዚህ አይነት ትምህርት ይኑር አይኑር አላውቅም ግን በዘመቻ ምርክ በግዴታ እያንዳንዱ ሰው ለምሳሌ ያው ቅድም እንዳልኳችሁ በብዙ ቦታ አሁን እርሻ ላይ ራሱ በደቦ የሚሰሩትን አያግዟቸውም ያልተማሩት ስለዚህ የግድ እንዲማሩ ያደርጓል ማለት ነው በነገራችን ላይ አሁን ትምህርት መጀመሪያ እንግዲህ ቀለም ትምህርት ሲገባ እኮ ዘመናዊ ትምህርት የገባው እንግዲህ በ1900 አይደል 1900 ምኒልክ ያስገቡት ማለት ነው ከግብጽ ነው እንግዲህ መምህራኖች የመጡት ሳሊም ይባላሉ አሉ አስተማሪዎችን ይዘው የመጡ ማለት ነው እንግዲህ እነሱ 15 የግብጽ መምህራኖች መጥተው ነው ያስተማሩት ማለት ነው ትምህርቱን ያስተማሩት እዚህ በሚያስተምሩበት ሰዓት እንግዲህ ወደ ፈረንሳይኛ ምንም ነው አይደል ትምህርቱ የሚሰጠው በእንግሊዝኛ በፈረንሳይኛ ነው ግን ያልተማረ ሰው ምኒልክ ያወጡት
ሰው እንዲማር ነው ያልተማረሰው የቤተሰቡን ንብረት አይወስም ተባለ። በቃ ንብረት ካለው ሰው ይደረጋል። ሰው እንዲማር በጣም ይገፋፉ ነበር። የቤተሰቡን ሀብት አይወርስም ተብሎ በዋጅ ተነግሯል። እሳቸውም ያው ዘውዲቱም ደግሞታል እንደዚህ። በዚህ ግዴታ ነው እንዲማር የተደረገው ማለት ነው። ፊደል እንዲቆጥርም ምንም የተደረገው ማለት ነው። እና ከዛ በተጨማሪ ደግሞ ምንድን ነው የተደረገው? አምባር ዛፍ የሚተክሉ ምናምን አለ አይደለም? እንደነሱ ደግሞ ብዙ አሁን ግብር እንዳይከፍሉ የተደረገው ግብር የተቀነሰላቸው ባህር ዛፍ በመትከል ብቻ ሳይሆን ልጁንም አብሮ የሚያስተምር ባህር ዛፉም ይበቅላል፣ ልጁም ተምሮ ሀገር እንትን ያደርጋል ተብሎ ነው። በዚህ መንገድ ነበር እንግዲህ ምኒልክ እነኝን ነገር ያደረጉት ማለት ነው። እና ሰው እንዲማር ከመገፋፋት ነው። በነገራችን ላይ መጀመሪያ ጊዜ እንግዲህ ህዝቡን አስተምረው ተማሩ ብለው የውጭ ሀገር ትምህርት እንዲወስድ አድርገው የእኛን ሰው እና የራሳቸውን ሰዎች እንዳያስተምሩ ሊያደረጉ ነው ተብሎ ስለተነገረ ምኒልክ ምንድን ያደረጉት በእሳቸው ስር የነበሩት እንግዲህ ልጅ እያሱ አንደኛ የተመዘገበ ምኒልክ ትምህርት ቤት ልጅ እያሱ ነው። ራስ ምሩ ቀዳማዊ ኃይለ ሥላሴ የእሳቸውን ትምህርት አስተምረው ነው እንትን ያደረጉት። የእሳቸውን ልጆች እንዲማሩ አድርገው ነው ሰው እንዲማር ያደረጉ ማለት ነው። እና በትምህርት ላይ ብዙ ነገር ነው የተለፋው። በነገራችን ላይ ቀዳማዊ ኃይለ ሥላሴም ከጣሊያን ከወጣ በኋላ ሲመልሱ መጀመሪያ እንግዲህ ትምህርት ላይ ነው በጣም ትልቅ እንትን ያደርጉት። ቅድም እንዳልኳችሁ ያ አንድ ህዝቡ ዘመናዊ ትምህርት እንዲወስድ፣ ቀጥሎ ደግሞ እንዲማር ያው ቅድም ያልኳችሁ የፊደል ዘመቻ አይደለም አንዱ እንትኔ ነው። በኋላ የተማረው ሰው ሄዶ ነው እንግዲህ መሬት ላራሹ ምናምን ብለው ንጉሱን ስልጣን ያኔ ደግሞ እንደ መነሻ ብሎ የተነግሯቸው ነበር። ንጉሱ ይሄ ሰው በጣም ከተመረ በጣም ለውጥ ካመጣ ወደ ውጭ ከሄደ ተማሪው ገለብጦታል ተብሎ እንደተባለው ተማሪው ነው እንግዲህ ያን ነገር አብዮቱን ያመጣው ማለት ነው። ተማሪ አቦካው ወዛደር ጋግረው ወታደሩ በላው ተባለ። እንግዲህ ያን አብዮቱ ሲመጣ ወታደራዊ መንግስት ስልጣን መጣ። ተማሪን ኳኳ አደረገ እንዳልኳቸው ወደ መሰረተ ትምህርት ተገባ ማለት ነው። እና መማርም በጣም ትኩረቱ ያደረገ ነበር። እና ከዛ ወጥተው ነው ብዙዎቹ ያው መሰረተ ትምህርት ተምረው ማንበብና መጻፍ የቻሉ አሉ። ከዛ ወጥቶ ደግሞ አሉ ጎልማሶ የተባሉ ከመሰረተ ትምህርት ላይ ወጥተው ዩኒቨርሲቲ ሁሉ የደረሱ አሉ። ቀላል አድርጋችሁ አትዩት ያንን ነገር ማለት ነው። ከዛ ዩኒቨርሲቲም ድረስ የገቡ አሉ ማለት ነው። በዚህ መንገድ ተምሮ ማለት ነው። እና ትምህርት እኔም ሳስተምር በጣም የማታስቸግረው ፊደል ጨ ነች። አቤት ጨ! በቃ የሆነች ነገር የማይሰድባት የለም። በቃ ለሁለት የሚጽፏታል። አንዱ በዚህ አዙሮ እግሯን ደግሞ በዚህ ልክ አላማጣ ምናምን እንደዚህ አላረባይታ አላማጣ ምናምን ነገር እንደዚህ እንደሚል ጨ አንዴ በዚህ ይመጣሉ፣ አንዴ በዚህ እግሯን ያዘሯል። ለሁለት ነው የሚሰራት አንዳንዴ። እና ድሮይንግ ስዕል የሚሰሩ እንዲመስሉ ለሁለት ነው የሚሰራት። ጨን ብቻቸውንም አይሰሯል። ጨ ራሱ በቃ አሁን ጨ ቤት አሁን አርጩሜ ስንል በርጩማ ስንል ምናምን በፍጹም አይፈልጉ። ከዛ ውጭ ያለ አምጣ ነው የሚሉት በፊደል ማለት ነው። እና ብዙዎቹ እንደዚህ ያደርጋሉ። የአባባልም እኮ ተይዞባታል። ፊደል አንቃ ይዛለች፣ ንቅ አድርጋ ይዛለች። አርባ ምንጭ አካባቢ ነው የተያዙ ሰውዬው። እንግዲህ ወታደራዊ መንግስት ስልጣን ከይዘዋል። በያፓ ሲፈለግ የነበረ ሰው ነው። መሰረተ ትምህርት ሲ ዶክተር ነው አሉ ጌታቸው ገብረ ማርያም ነው የነገረኝ። ተይዞ ሰውዬው መጥቷል ታስሮ። መሰረተ ትምህርት ላይ ፊደል ሲቆጥር ተያዘ ዶክተሩ ሁ እያለ ሲቆጥር እንደማያውቅ አልገባኝም እያለ እቺ እንዴ ነ ፊደል እያለ ዶክተሩ ተያዘ። መሰረተ ትምህርት ላይ እንደዚህም የተያዘ አለ። አንዳንድ ጊዜ እንግዲህ ጥናት ስንሰጣቸው እንትን ስንሰጣቸው እሱን ልጨርስላቸው የዚህ ኢህአፓውንም ነገር ማለት ነው። ሰውዬው ኢህአፓ ተብሎ ጠፍቶ ተደብቆ ነው ግን እያመለጠኝ የለከለከ ነው አርባ ምንጭ አካባቢ የተያዙ ማለት ነው። ይሄ ፊደል በማስቆጠሩም ኢህአፓ ትልቅ እንትን አድርጎበታል። በነገራችን ላይ እድገት በህብረት ላይ ነው ፊደል ማስቆጠር እንግዲህ አብዛኛው እንግዲህ ዘመቻ ጣቢያ ዘግቶ የመጡት የኢህአፓ አባላት ናቸው። ኢህአፓ ራሱ የተፈለፈለችው ዘመቻ ጣቢያ ነው። እንግዲህ አሁን ድርጅቱ የገባው እንግዲህ 67 ነሐሴ ወር ነው የገባው። ዘመቻ ጣቢያ እንግዲህ እየተዘጋ ኢህአፓ ነው ያዘጋው። ያው እዛ ፊደል ያስተምራሉ፣ ያዘምሯቸዋል። የኢህአፓ መዝሙር ምናምን ይዘምራሉ። ገበሬው ያው እንግዲህ ወታደር ማን ነው ኢህአፓ ገበሬውንም ይዟል፣ ሰራተኛውንም ይዟል፣ ሁሉንም ይዟል አለ። ገበሬውን በጣም የያዙት ያው መይሶንም ገበሬውን ይዟል። በእርግጥ ግን በጣም የያዙት እድገት በህብረት እውቀትና የስራ ዘመቻ በዘመቱበት ጊዜ ነበር። ያው ገበሬውን የሚያዙት ማለት ኢህአፓ ማለት ነው። እና እዛ መሰረተ ትምህርቱን ፊደል ሲያስተምሯቸው ምናምን የራሳቸውን የኢህአፓን እንትን ያነቋቸው ነበር። የኢህአፓን እንትን ያው እንግዲህ ዘመቻ ጣቢያ ዘግቶ መጥቶ ነው አዲስ አበባ መጥቶ ፖለቲካውን አነቃንቀው
ያው ያፓ ደርጋ ፍንጫሪ ሆኖ መታኩስ ጀምሮ ያው ብዙ ነገር ለውጥ የመጣው በነገራችን ፓርቲ የሚባለው ነገር የመጣው እኮ ከዛ ጊዜ ጀምሮ ያፓ አይደል የመጀመሪያ ፓርቲ በኢትዮጵያ ታሪክ የመጀመሪያው ፓርቲ እኮ ያፓ ነው አይደል ንቅናቄ የፈጠረው ከዛ በኋላ እነ መይሶ ምናምን አብሮ ቢመጡም ያው እንቅስቃሴውን ጀመረ የሚባለው ያፓ ነው ከዛ መይሶ ንጫት ምናምን ብሎ ነው ይሄ አሁንም ድረስ ፓርቲ ምናምን ፓርቲ ምናምን ፓርቲ የምትሉት እኮ ፓርቲ ከዛ ነው የመጣው የተማሪ ትግል ነበር እንጂ የነበረው ድሮ የተማሪ ትግል የተማሪ ንቅናቄ ነው እንጂ ፓርቲ የሚባል አልነበረም ከዛ በኋላ ነው በቃ ያፓ መይሶ ምናምን ተብሎ እንግዲህ ያው ከዛ በኋላ ተብሎ አሁንም ድረስ ከሌ ፓርቲ ከሌ ፓርቲ ከሌ ፓርቲ መነሻውን እዛ ነው እና እድገት በህብረት ላይ መሰረተ ትምህርት ለማስተማር ሄደው ነው ያ እንግዲህ ያፓ ተፈለፈለ የሚባለው ማለት ነው እና ዞሮ ዞሮ እንግዲህ ጨዋታችን የመሰረተ ትምህርት ሆኖ እነኚህ ነገሮች እናንሳ ብለን ነው እኔ እንግዲህ አንዳንዴ አስተማሪ ነበርኩ እያቸዋለሁ አይደለ ያው ቅድም ያላችሁኝ ነገር አውቄያለሁ ምን እንዳላችሁኝ ሳንዱች ስለሰጡት ያስኮርጃል እያላችሁ ምናምን ያላችሁኝ ያው እሱን እንዳለ ነው ይቅርታ ብያለሁ ቅድም እንዳልኳችሁ ማለት ነው እና እንትን በሚሰጥበት ሰዓት በእርግጥ ይሄ ይሄ አይደለም ጓደኛ የሌላ ቀበሌ ሲያስተምር ነው ያው ሆምወርክ ምናምን ሰጣለን አለ መደመር ማባዛት ሊውሉ ተገብቶ ነበርና ሴትዮዋ መደመር ችለው እንትን ችለው ማባዛት ላይ አንዳለኝ ባንዳለኝ አስረዳቸውና እንትኑ የተሰጠው ፈተናው በሁለት አለኝ ነው ሴትዮዋ ባንዳለኝ ሰርተው መጡ እንዴት እንትና እኮ ሁለት አለኝ ነው ሲባል የኩሉንም ባንዳለኝ ነው ሰርተው ሲባል እሱን ብላን ተብዬ ነው ባከስ እና በዚህ መንገድ ነበር እንግዲህ ያኔ እንትን ሲሰጣቸው የነበረውና ሆምወርክ ሰርተው ሲመጡ ራሱ ይዘውት የሚመጡት ነገር አለ እና ጭቅጭቅ አለ እዛ ውዝግብ አለ እርስ በርስ ጠባል አንዳንዴ ጠብ ይነሳና እዛ እርስ በርስ የጎረቤት ምናምን በሰፈር የሚጨቃጭቁት ነገር አለ ጠብ ይነሳና እኔ ጎበዝ ነኝ ምናምን የሚል መሰረተ ትምህርቱ ተረብሾ ይሄዳሉ በዚህ መንገድ ማለት ነው አንድ ጊዜ ምን ሆነ መሰላችሁ ደግሞ ከዚህ ወጣ ያለ ልንገራችሁ እንግዲህ የቀረሰው ከቤቱ ነው ይዘን የምናመጣው አብዮት ጥበቃ ይዘን እንሄዳለን እኔ እኮ ራሱ እኮ ስንት መመራው ጦር ነበርባ አብዮት ጥበቃ አራት አመት ሲሰጠኝና በቃ እየመረው ስንት ሻለቃ ነው የምመራው ማለት ነው መንገድ ላይ ሰው ሁሉ ይዛሉ በነገራችን ገበያ ሁሉ እየሄድኩ አስተምር ነበር ገበያ አንዳንዱ ተደራሽነቱ እንትን ለማለት በጣም ወሳኝ ሰው የገበያ ቀን አሙስ ቀን የሚቀሩብናሉ ስለዚህ ምን እናድርግ እነሱ ባሉበት ሄደን እናስተምራለን በቃ እዛ እየሄድን እናስቆጥራቸዋለን አራት አምስቱን አንድ እያስቆጠርናቸው እነሱ በጎን ይሸጣሉ እትየትራ እንትን ይላሉና ዱቄት ምሸጣለሽና እዛም ተደራሽነታችን ነው ምን ያህል በመሰረተ ትምህርት እንደለፋው እንደደከምኩ እንድታቆ ነው ከቤታችሁ ሁሉ ይዘን እንመጣለን አንዳንዴ አንዱ አርጉዝ ነኝ አለች እኛ እንግዲህ አናቅም ስንት ወሯ እንደሆነ ነግራናለች ጉድ ሆነናል እኮ በዚህ ነግራን እርጉዝ 9 ወሬ ገብቷል አለች ስናጣት መስል የስድስት ወር ማትመስል አንዳንድ እርጉዝ አይታችኋል ምንም ሳይታወቅ እንትን ማለት እያስተማር ምጥ ጀመራት በቃ የት እንግባ በቃ ስንሯሯጥ እዛው አትወልድም ልጅቷ ሴት ነች የተወለደች መሰረት ተባለች መሰረተ ትምህርት እንዲሆን መሰረት ተባለች እና ከዛ ምንድነው ቀበሌ ተጠራን ተከሰን ተጠራን ቀበሌ እንዴት እርጉዝ 9 ወር እርጉዝ አምታችሁ እንትን ታደርጋላችሁ እኛ ስናያት አልመሰለችንም አንዳንድ ስናያት በቃ አይመስሉም እንደዚህ ሆኖ እርጉዝ አትመስልም እና አንዳንዱ 6 ወር ሆኖ በቃ እንትን የሚያደርጋል የወንዶችን ቦርጭ ምናምን አላልኳችሁም ስትታይ 9 ወር ምናምን የ6 ወር ይመስለኝና ከዛ እንደዚህ ነው የምናመጣው ከዛ ሌላ ምን አደርጋሉ ገና 4 ወራቸው 9 ወር ልብ አድርገነን ይላሉ 9 ወሬ ነው እዛ እንዳልወልድ በኋላ ችግር ውስጥ እንዳገባ ያሉ 6 ወሮራች ይቀሩብናል በቃ እንጠብቃለን ታዳን 6 ወሮራ 9 ወር ካልች እንቆጥርና እንዴት አልፎብኝ ነው ይላሉ ባለፈው ያልኩ እንደዚህ ይላሉ እና በዚህ መንገድ ይቀርብን ነበርና ዞሮ ዞሮ እንግዲህ መሰረተ ትምህርትን በተመለከተ ብዙ ነገሮች አሉ። እንግዲህ መሰረተ ትምህርትን በተመለከተ በሁለት ክፍል ይህን ፕሮግራም አቀርብላችኋለሁ ማለት ነው። እንግዲህ እናንተ ምን ተሰማችሁ? እንግዲህ ቆንጥሬ ትንሽ ያቀርብኩላችሁ እንግዲህ በጣም ብዙ አለ እናንተ ኮሜንት አድርጉ። ያያችሁትን የሰማችሁትን መምህር የነበራችሁ ተምራችሁ ለትልቅ ደረጃ የደረሳችሁ በትምህርት የተጠቀማችሁ ብዙ ነገር እናንተ ማቅረብ ትችላላችሁ ማለት ነው። እኔ ይሄን ብያለሁ ማለት ነው። እንግዲህ በሀገሪቱ ትልቅ እንትን የተፈጠረበት ነው ብያቸው ለራሳቸው ኮሎኔል መንግስቱ ያለማርያም ሄዶ አስተምሯል። እነ ፍሳ ደስታ እነ ሻምበል ፍቅረ ስላሴ ሁሉ ሄዶ አስተምሯል። እኔ ብዙ የተሰራበት ነው መሰረተ ትምህርት በጣም ብዙ የተለፋበት ነው ብዙ መስዋዕትነት የተከፈለበት ነው እና በኢትዮጵያ እንግዲህ ትልቅ ለውጥ አመጣ ተብሎ ለማስተማር ለማንበብና ለመጻፍ ትልቅ ነገር የተሰራበት ነው እና እሱን በተመለከተ ያቀረብኩላችሁ ፕሮግራም እንግዲህ ይህን ይመስላል። ሳምንት እንግዲህ ሌላ ፕሮግራም ይዤላችሁ እመጣለሁ ማለት ነው እና ሳምንት እስክንገናኝ መልካም ሳምንት ይሁንላችሁ። እኔን ከእናንተ ጋር አገናኙን ካሜራማኖቻችን
ለነሱ ካፍ ያለ ጭብጨባ ለኔ ደግሞ ሞቅ ያለ ጭብጨባ ስለልገኛል። መሰረተ ትምህርትን በተመለከተ ይሄን ያለ እንግዲህ አቅርቤላችኋለሁ። ሳምንት እንገናኝ። ቻው።